የጀነራል ሰአረ ገዳዮች እነማን ናቸው? አዛሪያስ ተመስገን እንደከተበው ውትድርና የሞት ቀብድ ነው። ደግሞም በፊርማታ ይመሰላል። ከሚታወቀው ዓለም ወደማይታወቀው ዓለም ለመጓዝ ሰልፍ የሚያዝበት ሰአረን የኢትዮጵያ ሕዝብ የሚያቀው በዚህ ስፍራ ነው። ግን ተራው ቶሎ የሚደርሳል ነበርምና አላፋት ዘመናትን በጦር ግንባር አሳለፈም። ድንጋይ የተንተራሰም የማይደበዝስ ታሪክን ጻፈም። ከፊቱ ያሉት ሰልፈኞች ተራቸው ደርሶም ወደማይቀረው ዓለም ሲያመሩም ሰአረም ተከተላቸው። የጀግና አብታም የሆነችውን ኢትዮጵያም በኤታማዦር ሹምነት የመራው ሰው ህልፈት ግን ከላይ በጠቀስነው እውነታ ብቻ አይዳኝም። የሀገሬው ሰው ዛሬም ጀነራሉን ማን ገደላቸው እያለ ይጠይቃል። የዚያስ ጀግና ስሞት ከባህር ዳሩ ትራጀዲ ጋር ምን አስተሳሰረ ይላል። ከነዚህ ሁለት ጥያቄዎች አንጻር የጀነራል ሰአረ ገዳዮችን በተመለከተም ሁለት አይነት ሐሳቦች በጉልህ ይደመጣሉ። የመጀመሪያው ኢታማጆር ሹም የተገደሉት በብርጋዴር ጀነራል አሳምነው ጽጌ ትእዛዝ በግል ጠባቂያቸው ነው የሚለው መንግስታዊም ትርክት ነው። ጠቅላይ ሚኒስትር አብይ አህመድ የጀነራሉ ህልፈት ከተሰማ ከሰዓታት በኋላም ወታደራዊ መለዮ ለብሰው በሰጡት መግለጫም ኢታማጆር ሹም በግል ጠባቂያቸው መገደላቸውን አረጋግጧል። ይህን እርምጃም የወሰደው ጠባቂም በቁጥጥር ስር መዋሉም ተናግሯል። ከዚህ በተቃራኒው ደግሞ መንግስትም ሆነም የዚህ ሐሳብ ደጋፊዎች ተሳስተዋል የሚል ጎራም እዚህም እዛም እየተደመጠ ነው። ለእነዚህ ወገኖች የጀነራል ሰአረ ሞት መነሻው ባህር ዳር ሳይሆን መቀለ ነው ይላሉ። የኢታማዦር ሹሙን አስክሬን ለመሰናበት በሚሊኒየም አዳራሽ በተካሄደው ስነ ስርዓት ላይ ንግግር ያደረጉት ሌተና ጀነራል አበባው ላፈንዳው በሚል የተናገሩት እውነትም ለዚህ የሚያዳላ ይመስላል። እንደ ጀነራል አበባው አገላለጽ ጀነራል ሰአረ ለውጡን በመደገፍ ብቻ በቀድሞ የትግል አጋሮቹ ከንፈር እንደተነከሰበት ነበር። ተሰናባቹ ሌተና ጀነራል ይህን ሀቅ በሺዎች የሚቆጠር ህዝብ በተሰበሰበበት ቦታም ቢናገሩም ገዳዮቹ እነሱ ናቸው ለማለት ግን አልደፈሩም። ይህ ደግሞ የጀነራል ሰአረ ገዳዮች እነማን ናቸው የሚለውን ጥያቄ ከማርገብ ይልቅ ይበልጥ እንዲቀጣጠል በር ከፍቷል። በእርግጥ የጦር ኃይላችን ኢታማዦር ሹም ማን ገደላቸው? ጀነራል ሰአረ ህይወታቸው ማለፉ ከተሰማ በኋላም ህወሓት እኩለ ሌሊት ላይ አስቸኳይ ስብሰባ አድርጋለች። በሰማዕታት ሐውልት ትንሹ አዳራሽ ሌሊት 8 ሰዓት የተጀመረው የማዕከላዊ ኮሚቴ ስብሰባም እስከ ንጋት 10 በውዝግቦች ታጅቦ ቀጥሏል። በርካታ ተሳታፊዎች ድርጅታችን በጉዳዩ ላይ ምን አይነት አቋም ተያዝ፣ መግለጫውስ ምን መልክ ይኖረው በሚል ላይ አስተያየት የሰነዘሩ ሲሆን ጥቂት የማይባሉት በአንጻሩ ግድያው በማን ተቀነባበረ የሚለው ላይ ማተኮር አለብን ሲሉ ተሟግቷል። በዚህ ጎራ ውስጥ ላሉ ወገኖች የጀነራሉ ሞት ሁለት አይነት አንድምታ ያለው ነው። የመጀመሪያው በአማራና ትግራይ ህዝቦች መካከል ያለው ቅራኔ ወደ ባሰ ደረጃም ለማሸጋገር ሆነ ተብሎም በመንግስት የተደገፈ ሴራ ነው ከሚል የመነጨ ሲሆን፣ ሁለተኛው ከፕሬዝዳንት ኢሳያስ አፈወርቂ ጋር የተገናኘ ነው የሚል ስጋት የወለደው ነበር። ጥቂት የማይባሉ የመቀለ ፖለቲከኞች ከጦር ኃይሎች ኢታማዦር ሹም ጀነራል ሰአረ መኮንን ህልፈት ጀርባም የኤርትራ እጅ ሊኖር ቢችልስ የሚል ስጋት አላቸው። በእነዚህ ወገኖች ግምት ኤርትራ ከኢትዮጵያ ጋር የሚያገናኛትን ሁሉንም ድንበሮች መዝጋቷም ከዛም አልፎ አስባው የመጣችው የኢኮኖሚ ተጠቃሚነት በምትፈልገው ደረጃም አለማጓዙ ወደ ጦርነት እንድትገባም ሊያደርጋት ይችላል የሚልም ጥርጣሬ አላቸው። ሁለቱ ሀገራት በ1990ዎቹ መባቻም ወደ ጦርነት የገቡበትን ነባራዊ ሁኔታ በማስታወስም ፕሬዚዳንት ኢሳያስ ወዳጅ ናቸው ሲባሉም ጠላቱ ነው የሚገኙ ሰው ናቸው ይላሉ። እንዲህ ያለ አመለካከት ያላቸው የትግራይ ፖለቲካ ሊቃን ለኩይ ተግባር እጀ ረዥም የሆነችው ኤርትራም ጀነራል ሰአረን በመግደል የመከላከያ ሰራዊቱን የማዳከም እንቅስቃሴ እያደረገች ሊሆን ይችላል ባይ ናቸው። ብርጋዴር ጀነራል አሳምነው ጽጌ አካሄዱት የሚባለው መፈንቅለ መንግስትም ተገቢ የሆነም የውጭ ድጋፍ ሳይገኝበት ሊደረግ የሚችል አይደለም። እናም በኢትዮጵያ ደካማ የሆነ መንግስት እንዲኖር የምትፈልገው ኤርትራም የመከላከያ ኃይሉ በብሔር እንዲከፋፈል የሚፈልገው የፕሬዚዳንት ኢሳያስ አስተዳደር ከዚህ ጀርባ ሊኖር ይችላል የሚል ጥርጣሬ አለ ይላል ክትቡም። በህወሓት ስብሰባ ላይ እንደተንጸባረቀ የተነገረው የአቋም ሌላም መከራከሪያ ነበር ይላሉ። ጀነራል ሰአረ የተሰዉት ከብርጋዴር ጀነራል አሳምነው ጽጌ በተሰጠ ትእዛዝ ሳይሆን በፌዴራል መንግስቱ ፍላጎት አሊያም ድክመት ነው። ለምን ለሚለው ጥያቄ መልስ ሲሰጡም የቅዳሜ ምሽቱ የጀነራሎቹ ህልፈት በአማራና ትግራይ ህዝቦች መካከል ያለውን አለመግባባት የማናር አቅም ያለው ነው። በእርግጥም ሁለቱ የትግራይ ተወላጆች በአማራ ጀነራል ትእዛዝ ተገደሉ መባሉ በወንድማማች ህዝቦች መካከል ባለው አለመግባባት ላይ ቤንዚን የሚያርከፈክፍ መሆኑ አያጠራጥርም። እንዲህ ያለው በማዕከላዊ ኮሚቴ አባላት የተነሳ ሀሳብ አዳራሽ ውስጥ በርብርብ ቢጠፋም
በማግስቱ ግን መቀሌን ከመጥለቅለቅ የገጠው አልነበረም። የትግራይ ቴሌቪዥን እሁድ በማላዳም የጀነራል ሳረ መኮንና የሜጀር ጀነራል ገዛያ በራን ልፈት ሲያረዳም ትግራዋይ ወልጆቻችን የተገደሉት በጠቅላይ ሚኒስትሩ ቅና ነው ማለት መረጠም። እንዲያላው ስቴት ተራሚት ቢመስልም የፖለቲካ ሊቃኑ የደገፉት በመሆኑ ምክትል ረሰ መስተዳደሩ ምላሽ እንዲሰጡበት ከመስገደድ ደረሰም። ያለፉ ሰኞ በክልሉ ያሉ አክቲቪስቶች ወደ ዶክተር ደብረጽዮን ገብረ ሚካኤል ቢሮ ጎራ በማለት ስለ ጉዳዩ ምስጢራዊ የሚባለው ይታካሄደዋል ይላል። በዚህም የዋቱ ሊቀመንበር እሳቸው መነደጅታቸው የፌደራል መንግስቱ ከጀነራሎቹ ሞት ጀርባ ይኖራል ብለው እንደማይገምቱ ተናግረዋል። ጠቅላይ ሚኒስትሩም ቢሆኑም በኢታማጆር ሹም ሞት ከፍ ያለ ኪሳራ እንደሚገጥማቸው አስረድቷል። ስለዚህ ከሳረም ሆነ ገዛ የልፈት ጀርባ ምንም የተደበቀ ነገር የለም እመኑ ሲሉም ተደምጧል። የሁለቱ ወገኖች ውይይት በዚህ መልክ ቢቋጭም የጀነራሎቹ አስክሬን መዕለ ሲደርስ ግን በርከት ያለ ህዝብ የጠቅላይ ሚኒስትሩን ስም እየጠራ ዘለፋን ሰንዝሯል። ልጆቻችን አስገደልካቸው በሚልም ቁጭቱን ገልጿል። እንዲያላ ሀዘንን ተንተርሶ ጠቅላይ ሚኒስትሩን መቃወም መቀሌ ላይ ብቻ የተሰማ ክስተት አይደለም። የጀነራሎቹን አስክሬን ለመሸኘት በሚሊኒየም አዳራሽ በተካሄደው መሰናዶ ላይ አብይ አህመድ ወደ አዳራሹ ሲገቡም የሚጋነን ባይሆንም ጥቂት የማጉረምረም ድምጾች ተሰምቷል። በኔ ግምት ይህን መሰሉ የትግራይ ፖለቲካ ሊሂቃን ተቃውሞ ለብዙ ሰዎች ግርምትን የሚያጭር መሆኑን የሚያጠይቅ አይደለም። ለዚህ ደግሞ ዋናው ምክንያት ጀነራል ሳረ ለውጡ መደገፋቸውን ተከትሎ በመዕለ ፖለቲከኞች እንደ ባንዳ ሲታዩ የቆዩ መሆናቸው ነው ይላል ላዛሪያስ። እንዲያለው አስተሳሰብ ህዝባዊ ቅርጽ ይዞም የክልሉ ምክትል ርዕሰ መስተዳደር በመራብ ትግራይ ተገኝተው ህዝብ ባወያዩበት ሰዓት ሰፊ መነታረኪያ ለመሆን በቅቶ ነበር። የስብሰባው ተሳታፊዎች ጀነራል ሳረም እኛን የካደሰው በመሆኑ ህዋት ከስልጣኑ እንዲነሳ ታድርግልን ሲሉም ጠይቀዋል። ዶክተር ደብረጽዮን በበኩላቸው ጀነራሉ የፖለቲከኛ ሹመኛ ባለመሆናቸው እኛን ያወክሉንም ብለን ልናወርዳቸው አንችልም ሲሉ መልሰዋል። ጀነራል ሳረ የቱንም ያህል ቢያስከፋንም የምክትል ርዕሰ መስተዳደሩ ምላሽ ጀነራል ሳረ በህይወት በነበረበት ወቅት የቀረበ ቢሆንም እውነትነቱ ግን ለዛሬም የሚሰራ ይመስለኛል ባይኗ ዛሬስ። ህወሓት ከጀነራሉ ጋር የቱንም ያህል የሐሳብ ልዩነት ቢኖራት እንዲወርድ አሊያም እንዲሞት ግን ትፈልጋለች ብሎ መገመት በፖለቲካዊ ስሌት አያስኬድም። ለዚህ ሁለት ነገሮችን ምክንያት አድርጎ መጥቀስ ይቻላል። የመጀመሪያው ጀነራል ሳረ የለውጥ ደጋፊ መሆኑ ባይካድም በአብዮታዊ ዲሞክራሲ ከመማል ግን ወደ ኋላ ብሎ የማያውቅ መሪ አልነበረም። ሁለተኛው የኢታማጆር ሹሙ ካላፊነት መነሳትም ሆነም ህልፈት ትግራይ በፌደራል መንግስቱ ላይ ያላት እንጥፍጣፊ ተጽኖም እንዲያበቃ የሚያደርግ ፖለቲካዊ አጥፍቶ መጥፋት መሆኑን አያጠያይቅም። እነዚህ ሐሳቦች ወደ ጎን ገፍተን ህዋት ጉዳዩን ፈጽማለሽ ብለን እንመን ብንል እንኳን ትርፏ ምንድነው የሚለው ጥያቄ በውሉ መመለስ ይኖርብናል። የጀነራል ሳረ ሞት ከትግራይ በመጣ ሰው ይመራ የነበረውን የሀገር መከላከያ ሰራዊት ከትግራይ ውጪ ወደ ተወለደ ሰው እንዲሸጋገር ሊያደርግ የሚችል ነው። ይህ ደግሞ ለህዋት ኪሳራ እንጂ ትርፍ ሊሆን አይችልም። ከዚህ አንጻር በጀነራሉ ግድያ ህዋት ከመታገኘው የምታጠው ይበልጣልና ተሳትፎ ነበራት የሚለው ለመቀበል ይቸግራል ይላል ላዛሪያስ። እንዲህ ከሆነ ነገሩን ወደ ሁለተኛው መላምት ማዞር ያስፈልጋል። ጠቅላይ ሚኒስትር አብይ አህመድ ከፍ ተብሎ እንደተጠቀሰው የኢታማጆር ሹም ሞት ከባህር ዳሩ አሳዛኝ ክስተት ጋር የተሳሰረ ነው ሲሉ ተደምጧል። ጉዳዩም በቁጥጥር ስር መዋሉም ተናግረው ነበር። ይሁን እንጂ የፌዴራሉ ፖሊስ ኮሚሽን ያደረገውን የመጀመሪያ ማጣራት ለህዝብ ይፋ ሲያደርግ የጀነራል ሳረ ገዳይ ራሱን ስለማጥፋቱ ለህዝብ ይፋ አደረገም። ይህም የወንጀሉን ውስብስብ መሆን የሚያረጋግጥ ነው አለም። የኮሚሽኑ ጋዜጣዊ መግለጫም በተለያየ መገናኛ ብዙሃን መሰራጨት ከጀመረ በኋላ ግን ገዳዩ ራሱን አጥፍቷል የተባለው በስህተት ነው የሚል ማስተባበያም ለየጣቢያዎች እንዲላክ ተደረገም። እንዲያለው ክስተት ታዲያም በህዝቡ ውስጥ ጥርጣሬን እንዲፈጠር የሚያደርግ ነበር። ጀነራሎቹ በአንድ ግለሰብ ጥቃት ህይወታቸው ካለፈ በዚህ ግለሰብ ላይ ምርመራ እያደረገ ያለው አካል እንዴት ተራ መረጃን ሊሳሳት ቻለ? ፖሊስ አንድን ወንጀል ሲመረምር የመጀመሪያ ስራው ተጠርጣሪን በቁጥጥር ስር መዋል መሆኑን አያጠያይቅም። ፌደራል ፖሊስም ይህን ባላደረገበት ሁኔታ ምርመራ ይጀመራል ብሎ መጠበቅ የዋህነት ነው። እንዲህ ከሆነ ኮሚሽኑ ራሱን አጥፍቷል ያለውን ግለሰብም ለምን ከሰዓታት በኋላ ይወጣለች ሊለን ፈለገ? ለዚህ ጥያቄ የኔ ምላሽ አጭር ነው ይላል ላዛሪያስ። ነገሩ ከጠቅላይ ሚኒስትር አብይ መግለጫ ጋር ስለተጣረሰ እንዲታረም ተፈልጎ ይሆናል።
ለዚህ ማስረጃ የሚሆነን ከወራት በፊት ከመንዛሬ ጋር በተያዘ በብሔራዊ ባንክ ገዢው የመጣባበቂያ አቅማችን ለሁለት ወር ተኩል ብቻ የሚሆን ነው ካሉን በኋላ ጠቅላይ ሚኒስትሩ በቀጣይ ቀን መጥተው ከብሔራዊ ባንክ መረጃ ጋር የሚጣረስ ነገር አቅርበው ነበር። ይህን ተከትሎም የጉዳዩ ዋና ባለቤት ብሔራዊ ባንክ የመጀመሪያውን መረጃውን ትቶ ጠቅላይ ሚኒስትሩ የተናገሩትን አስተጋብቷል። የኔ መረጃም ስህተት ነበር ብሏል። ዛሬ ፖሊስ ኮሚሽን የገባበት አጣብቂኝም ከዚህ ጋር የሚመሳሰል ይመስላል። የሁለቱን ወገኖች የሪፖርት ልዩነት በዚህ መልክ ከተመለከትም የሚያጋሩት ነገር ደግሞ ከዚህ በታች በስፋት ለማየት እንሞክራለን። የፌደራል መንግስት የሥራ ኃላፊዎች የሁለቱ ጄኔራሎች ሞት በቀጥታ የባህር ዳሩ ጥቃት አካል መሆኑን ደጋግሞ አረጋግጧል። በብርጋዴር ጄኔራል አሳምነው ተልኮ የተሰጠው የጄኔራል ሳረ መኮንን ጠባቂም ግድያውን እንደፈጸሙም ተናግሯል። ይህ መረጃ በእውናዊም ሆነ በፖለቲካዊ ስሌት ሚዛን የሚደፋ ይመስለኛል። እውናዊ ከሆነው ነገር እንነሳ። ቅዳሜ ረፋዱን ከአዲስ አበባ አስተዳደር ምክትል ከንቲባ ታከለው ማገር በችግኝ ተከላ ስነ ስርዓት ላይ የተሳተፉት ጄኔራል ሳረ ወደ ቤታቸው ያመሩት ከወዳጃቸው ጋር እንደተለመደው እየተጎነጩ ለመጫወት ነበር። ይሁን እንጂ ቤት ከደረሱ ከደቂቃዎች በኋላ ባህር ዳር ላይ መንግስት ባለስልጣናት እንደተገደሉና እንደታገቱ ተነገራቸው። በከተማው ያለው ሁኔታም በመደበኛ የጸጥታ ማስከበር ሂደት የሚፈታ ባለመሆኑ መከላከያ ሰራዊቱ ጣልቃ እንዲገባ ተጠየቁም። ለጉዳዩ ቅርበት ካላቸው ወገኖች ለማረጋገጥ እንደቻልኩት ይላል አዛሪያስ፣ ጄኔራል ሳረ ሰራዊታቸውን ተልእኮ ከሰጡ በኋላ የተለመደ የሚባለውን ኦፕሬሽናቸውን ከምዕራብ እዝ ኃላፊዎች ጋር በመሆን መፈጸም ጀመሩ። ከወራት በፊት በሶማሌ ክልል የአብዴሌን እኩይ ተግባር ባከሸፉበት መንገድ የብርጋዴር ጄኔራል አሳምነው ጽጌን ሐሳብ ለማምከን ከቤታቸው ሆነው በደቂቃው ባህር ዳር ካሉ የጦር ኃላፊዎች ጋር እየተገናኙ ነው። በአነስተኛ መስዋዕትነት ነገሩን መቆጣጠር በሚቻልበት ሁኔታ ላይም ተልእኮ መስጠታቸውን ቀጥለዋል። ኢታማጆር ሹሙም የዘመናት ወዳጃቸው ሜጀር ጄኔራል ገዛ አበራም በረንዳ ላይ ሆነው ቢጠብቋቸውም ስራቸው ቶሎ የሚጠናቀቅ አልሆነም። በዚህ ምክንያት ወደ በረንዳ መጥተው በአይናቸው ተጫውት ከማለት ባለፈ የሚያደርጉት ነገር አልነበረም። ይህን የተመለከቱት የጄኔራል ሳረ ባለቤት እየተመላለሱ ሜጀር ጄኔራል ገዛይን ከማውራት አልቦዘኑም። ኢታማጆር ሹሙ አሁንም ጆሮአቸውን ባህር ዳር ላይ ጠምደው ትዕዛዝ እየሰጡ ነው። በቤታቸው ጓሮ ባለችው አነስተኛ ግሪን ኤር ላይ እየተንጎራደዱም በወታደራዊ ኮድ እያወራሉ። በዚህ ቅጽበት የትዳር አጋራቸው ወይን ላምጣ በማለት ወደ ቤት ዘለቁ። የሳሎኑን በር ከመሻገራቸው ግን ጄኔራል ሳረ ከቆሙበት ስፍራም የጥይት ድምጽ ተሰማም። ወይዘሮዋ አላመነቱም፣ ባሌን ገደሉት የሚል ጩኸት አሰሙ። ጄኔራል ገዛኢ ወዳጃቸው ሳረ እያወራበት ወዳለው ጓሮ ተሻክሎ ለመሄድ ሲሞክሩም ሌላ ተኩስ ተሰማ። እርምጃውን በወሰደ ሰው ላይ ሌሎች ጠባቂዎች አጸፋውን ለመመለስ ተኩስ ቢከፍቱም ግለሰቡ ግን ወደ ጥበቃ ቤቱ በመግባት ከውስጥ ቆለፈው። አፍታም ሳይወስድም ራሱ ላይ ተኮሰም። አላፋት ጀግኖች ፊት ቆመው ሽንፈት የማያውቁት ሁለት ጄኔራሎች ላይመለሱ አሸለቡ። ገዳዩ ግለሰብም ወደ ሕክምና ስፍራ ተወሰደ። ይህ ክስተት ባህር ዳር ላይ ከሆነው ድርጊት ጋር በቀጥታ የሚያስተሳስረው ነገሩ በአንድ ቀን ብቻ ስለተፈጸመ አይደለም። ከዚህ ይልቅ ብርጋዴር ጄኔራል አሳምነው ጽጌ ነገሮች ከእጁ መውጣታቸውን ሲያውቅ ያስተላለፈው የመጨረሻ ትዕዛዝ ይመስላል ይላል አዛሪያስ። እንዲያለ አጋጣሚ ኢትዮጵያ ከዚህ በፊት ባስተናገደችው የመፈንቅለ መንግስት ሙከራ ላይም የተስተዋለ ነበር። በ1953 ዓመተ ምህረት መፈንቅለ መንግስት የመሩት ጄኔራል መንግስቱ ንዋይ እቅዳቸው እንደከሸፈ ሲረዱም ያከናወኑት የመጨረሻ ተግባር እኔ ከሞት ሰርዶ አይብቀል የሚሉት አይነት ነው። በገነተ ልዑል ቤተ መንግስት እየሰበሰቧቸው መኳንንት አንድ በአንድ ተኮሱባቸው። ከዛም ክፍሉን ጥለው ወጡ። ባህር ዳር ላይ የነበረውን የብርጋዴር ጄኔራል አሳምነው ጽጌ ኦፕሬሽን ከታገትኩበት ቦታ ሁኜ እየሰማው ነበር ያለው የክልሉ ኮሚኒኬሽን ጉዳዮች ኃላፊ አሰማኝ አስረስ ጄኔራሉ ትዕዛዝ ሲሰጡ የቆዩበትን ገዝታ ውስጥ ጥለው ወጡበት የሚለው ሰዓት ጄኔራል ሳረ ከሞቱበት ጊዜ እየዘገየ ነው። ይህ ደግሞ የብርጋዴር ጄኔራሉ የመጨረሻ ትዕዛዝ ጄኔራል ሳረ ላይ እርምጃ ወሰዱ የሚል ይሆናል እንዴ ያስብላል። ከላይ ያነሳነው ጥያቄ እዚህ ቦታ ላይ ራሱን ገታ አድርጎ ለሌሎች እንቆቅልሾች በር ይከፍታል። ብርጋዴር ጄኔራል አሳምነው ለምን ጄኔራል ሳረን እንዲገድል ትዕዛዝ ሰጡ? ለዚህ ተልእኮስ የሚሆን የግል ጠባቂን እንዴት አገኙ? የሚሉ ሐሳቦችም ሌላ አዲስ ምዕራፍ ይከፍታሉ። ባህር ዳር ላይ የተፈጠረውን ነገርም በውሉ መመልከትን ይጠይቃሉ። የባህር ዳር ፖለቲካ እዚህ አይነት ደረጃ ላይ እንዴት ደረሰ? የብርጋዴር ጄኔራል አሳምነው ጽጌ እርምጃስ መነሻው ምን ነበር?
የዚህ ጽሑፍ ቀጣይ ክፍል በስፋት የሚዳስሳቸው ሐሳቦች ናቸው ሲል አዛሪያስ ተመስገን ክትቡን ደምድሟል።